የኢትዮጵያ ብሔራዊ ቡድን አስቆጠረ። ሹፌር ሆነ ነበር። ቴኒስ ወዳለሁ። ፊልም ነው የማይበት ጊዜ በንግድ ላይ ያው ነው የፕሪሚየር ሊግ ዋንጫ በማጣታችን አስቻለው አንድ ሽብር ቀለል ያለ ቱታ አመለየ እንግሊዘኛ ኑካም እናቴ ጋር ቡና ጠጣለሁ አይሉክስ ለሙጅ ብቃሴ ሰላም ቦጋለ በዛብሽ መክት ውልቻ ከና ቤተሰቦች ማግኘት አይሌ ገብረስላስ ሄነሪ አስቴር አወቀ አርሰሜንጋ ቴዲ አፍሮ ጥላሁን ገሰሰ ሳላዲስ ማለት ነገር